ጤና ይስጥልን ተመልካቾቻችን እንደምናምሽታችኋል ይህ የኢትዮጵያ ቴሌቪዥን ነው አንድ ሰዓት ሆኗል አጫጭር ዜናዎችን ወደ እናንተ እናደርሳለን ከዜናዎቹ ጋር ነጻነት ፍቅሩ ነኝ አብራችን ቆዩ ሀገራዊ አንድነትንና ሰላምን ለማረጋገጥ መንግስት ቅድመ ሁኔታዎችን እንደማያስቀምጥ አስታወቀ የመንግስት ኮሚኒኬሽን አገልግሎት በወቅታዊ ጉዳዮች ላይ መግለጫ ሰጥቷል ሚኒስትሩ ዶክተር ለገሰትሁሉ በኢትዮጵያ እየተፈጠረ ያለውን አንጻራዊ ሰላም ለማጽናት እየተሰራ ያለው ስራ ተጠናክሮ ይቀጥላል ብለዋል የኢትዮጵያ ኢኮኖሚ ውስጣዊና ውጫዊ ጫናዎችን ተቋቁሞ በዚህ አመት የ7.5 በመቶ እድገት እንደሚያስመዘግብ የማክሮ ኢኮኖሚ የ9 ወራት አፈጻጸም ማመላከቱንም ገልጸዋል ሁለተኛው ምራፍ የሀገር በቀል የኢኮኖሚ ማሻሻያ የተለያዩ ግባቶች የተሰባሰቡበት መሆኑንና ወደ ስራ እንደሚገባም አንስተዋል ከሰሞኑ የሰብዊ ድጋፎች ከታለመላቸው አላማ ውጭ እየዋሉ ነው በሚል ሁለት የዓለም አቀፍ ለጋሽ አካላት ድጋፋቸውን እንደሚያቋርጡ ማስታወቃቸውን ተከትሎ መንግስት ተገቢውን ማጣራት እያደረገ ስለመሆኑ አንስተው በተናጥል የሚደረግ የስም ማጥፋት ተቀባይነት የለውም ብለዋል ዶክተር ለገሰትሉ በሁለተኛው ምራፍ የአረንጓዴ አሻራ መርሃ ግብር 25 ቢሊዮን ችግኞችን ለመትከል መርሃ ግብሩ በይፋ መጀመሩንም አስታውሰዋል ይህም ሰፊ የተፈጥሮ ሀብት መልሶ የማገገም ሂደት በሚል በአለም አቀፍ እውቅና ያገኛል ተብሎ እንደሚጠበቅም ዶክተር ለገሰ አንስተዋል በክረም ወራትም በበጎ ፍቃድ ተግባራት የአቅመ ደካሞችን መኖሪያ ቤት ከማደስ በተጨማሪ የትምህርት ቤቶች እድሳት ይካሄዳል ተብሏል የመንግስት ኮሚኒኬሽን አገልግሎት እንደገለጸው ሀገር አቀፍ የህግ አውጪዎች የጋራ የምክክር መድረክ በጅግጅጋ መካሄድ ጀመረ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የምክክር መድረኩ በተለይም በመንግስታት መካከል ያለውን ግንኙነት ለመወሰን በወጣ አዋጅ መሰረት በፌዴራልና ና በክልሎች መካከል ያለ ግንኙነትን ለማጠናከር ያለመ መሆኑን ገልጸዋል በህግ አውጪዎች መካከል የሚደረገው ውይይት ዘላቂ ሰላምን በማስፈን ዋስትና ያለው ዲሞክራሲ ለማረጋገጥ ና ፈጣን እድገት በማስመዝገብ አንድ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር ያግዛልም ተብሏል የተለያዩ ክልሎችና ብሔረሰቦች ምክር ቤቶች የተሳተፉበት በሚገኙበት በዚህ የምክክር መድረክ ተሞክሮዎች የሚቀርቡበት መሆኑ ተነስቷል መድረኩ በፌዴራል ደረጃ በፍትህ ስርዓቱ ላይ የተጀመሩ የለውጥ ስራዎችን በክልል ለማጠናከር የሚያግዝ ምክክር ለማካሄድ የታለመ መሆኑን አፈ ጉባኤው ተናግረዋል እንደ ሪፖርተራችን ቴድሮስ ታደሰ ዘገባ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ እውነተኛ የዲሞክራሲ ስርዓት ለመገንባት በየደረጃው የሚገኙ የፍትህ ተቋማት ተቋማዊ ነጻነታ ቸው ተጠብቆ በሰው ኃይልና በቴክኖሎጂ ታግዘው መስራት ይጠበቅባቸዋልም ብለዋል የኢትዮጵያ ፌዴራል ፖሊስ በምስራቅ ኢትዮጵያ ለሚያስገነባ ፕሮጀክት የመሰረት ድንጋይ ተቀመጠ የኢትዮጵያ ፌዴራል ፖሊስ በምስራቅ ኢትዮጵያ ከ676 ሚሊዮን ብር በላይ በሆነ ወጪ በማድረግ የሚያስገነባው የፈጥኖ ደራሽ ፖሊስ ቢሮና ካምፕ ግንባታ ፕሮጀክት ማስጀመሪያ ነው የመሰረት ድንጋይ የተቀመጠው የመሰረት ድንጋዩን ያስቀመጡት የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጅዋር ና የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ለመላሽ ገብረ ሚካኤል ናቸው አቶ ከድር የድሬዳዋ ከተማ በኢኮኖሚ ኮሪደር ፈጣንና ለሌሎችም መጋቢ በመሆኑ የኢትዮጵያ ፌዴራል ፖሊስ ፈጥኖ ደራሽ ካምፕ በምስራቅ ኢትዮጵያ መቋቋሙ ትልቅ ትርጉም አለው ብለዋል የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው በምስራቅ ኢትዮጵያ የፈጥኖ ደራሽ ማዕከል ሆኖ በአካባቢው ያሉ ክፍለ ጦሮችን በአንድ ላይ ይዞ ማስተዳደር የሚቻልበትን ፕሮጀክት ለመገንባት መንግስት ከፍተኛ ትኩረት መስጠቱን ገልጸዋል የኢትዮጵያ ፈጥኖ ደራሽ ከ1947 ጀምሮ በርካታ ስመጥር የፖሊስ መኮንኖችን ያፈራ ተቋም መሆኑን የገለጹት ኮሚሽነር ጄኔራሉ የቀድሞ ዝናውን ለመመለስ እየሰራን ነው ሲሉም መናገራቸውን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል ባለፉት ሶስት አመታት በሎጂስቲክ ዘርፍ አምስት ቢሊዮን ብር ማዳን መቻሉ ተገለጸ ባለፉት ሶስት አመታት በሞኖፖል ተይዘው የነበሩ የአገልግሎት ዘርፎችን ለውጭና ለሀገር ውስጥ ባለሀብቶች ክፍት በማድረግ አምስት ቢሊዮን ብር የሎጂስቲክ ወጪን ማዳን መቻሉም ተገልጿል የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ እንደገለጹት ይህ ውጤት የመጣው በከፍተኛ ውሳኔ ሰጪ አመራሮች ዘርፍ በመታገዙ መሆኑን ገልጸዋል ሆኖም ከሀገሪቱ የገቢና ወጪ ንግድ እድገት አንጻር አሁን የ የሎጂስቲክ ዘርፉ ብዙ መስራት ይጠበቅበታል ተብሏል ዘርፉን ለማሻሻል ለማሳደግና አሰራሮችን መከለስ በሚቻልበት ጉዳዮች ላይ ለመምከርም ተቋሙ ለሁለት ቀናት የሚቆይ ውይይት በአዳማ ማካሄድ ጀምሯል የፌዴራልና የክልል ባለድርሻ አካላት በሚሳተፉበት በዚህ መድረክም ሎጂስቲክ ለኢኮኖሚ ማነቆ ሳይሆን እድገትና የስራ እድል ፈጣሪ ዘርፍ መሆን የሚቻልባቸው የሀሳብ ግባቶች ይገኛሉ ተብሎ ይጠበቃል ዘገባው የሪፖርተራችን ቤቴሌም